Hezbollah confirming the death of Hassan Nasrallah. የተባበሩት መንግስታትና እስራኤል ለምን ይፈሯቸዋል? ሐሰን ናስራላ በእስራኤል ጥቃት ተገለው ይሆን? Hezbollah, they are saying that Hassan Nasrallah is ከተገደሉስ ቀጣዩ መሪ ማን ይሆናል? መልሱን ከዚህ ቪዲዮ ያገኛሉ። ቪዲዮውን ላይክ በማድረግ እንዲሁም አስተያየት በኮሜንት በኩል በመጻፍ ቻናሉን ሰብስክራይብ በማድረግ ቪዲዮውን ጀምሩ። ሐሰን ናስራላ የሂዝቦላ ዋና ጻፊ ሲሆን መቀመጫውን በሊባኖስ ያደረገው የሺያ እስላማዊ ታጣቂና የፖለቲካ ድርጅት ነው። ናስራላ ከ1992 ጀምሮ ከሱ በፊት የነበሩት አባስ አልሙሳዊ በእስራኤል ወታደሮች መግደላቸውን ተከትሎ የሂዝቦላ መሪ ሆነ። እንደ አውሮፓን አቆጣጠር በ1982 የተመሰረተው ሂዝቦላ በኢራንና በሶሪያ ድጋፍ የተንቀሳቀሰ በወታደራዊም ሆነ በፖለቲካዊ መልኩ ወደ ጠንካራ አካል አድጓል። ባለፉት ዓመታት ናስራላ የሂዝቦላን ወታደራዊና ርዕዮተ ዓለም ስትራቴጂ በመቅረጽ በተለይም በእስራኤል ላይ የሚያደርገውን ተቃውሞ ወሳኝ ሚና ተጫውቷል። እንደ አውሮፓን አቆጣጠር በ1960 በቤይሩት የተወለደው ናስራላ በሂዝቦላ ከመቀላቀሉ በፊት በኢራቅ ናጃፋ ከተማ ነገረ መለኮትን ተምሯል። የሱ ምሪነት የሚገለጸው በጥንካሬው በተግባራዊነትና በእስራኤል ላይ የትጥቅ ተቃውሞችንና በሊባኖስ ውስጥ ባለው የፖለቲካ ተሳትፎ ላይ ባለው ስልታዊ ትኩረት ነው። በናስራላ አመራር ሂዝቦላ የተራቀቀ ወታደራዊ ክንፍ አዘጋጅቷል። በግምት በአስር ሺዎች የሚቆጠሩ ተዋጊዎችና በሺህ የሚቆጠሩ ሮኬቶችን ያካተተ የጦር መሳሪያ ወደ እስራኤል ጫፍ እስከ ጫፍ መተኮስ የሚችል ተዋጊዎችን ገንብቷል። ናስራላ የሂዝቦላ ፊት ሆኖ በሰፊው ይታያል። የቡድኑን ፖለቲካዊና ወታደራዊ አቋም የሚገልጹ ንግግሮችን በተደጋጋሚ ያቀርባል። ሂዝቦላ በሶሪያ የእርስ በርስ ጦርነት ውስጥ የአሳድ መንግስትን በመወከል መሳተፉ ከሌሎች የሊባኖስ የፖለቲካ ቡድኖች ጋር ያለው ውስብስብ ግንኙነትና ከኢራን ጋር ያለው ጥልቅ ግንኙነት ድርጅቱን ሀያል የሀገር ውስጥ ተጫዋችና ጉልህ ቀጠናዊ ተዋናይ አድርጎታል። ስለ ናስራላ ሞት እስራኤል አሳውቃለች። ሐሰን ናስራላ በእስራኤል መገደላቸውን እስራኤል አረጋግጣለች። ናስራላ በእስራኤል የስለላ ስራዎች ላይ በተደጋጋሚ ኢላማ ሆኖ ቆይቷል። እስራኤል የሂዝቦላ መሪዎችን ከዚህ ቀደም ኢላማ አድርጋለች። እንደ አውሮፓውያን አቆጣጠር በ1992 በደቡብ ሊባኖስ በእስራኤል በደረሰ የአየር ጥቃት የተገደለው አባስ አልሙሳዊ ግድያ አንዱ ነው። እስራኤል የጦር አዛዥ ኢማድ ሙግኒየን ጨምሮ ቁልፍ በሆኑ የሂዝቦላ ወታደራዊ አባላት ላይ የአየር ጥቃቶችን ፈጽማለች። ሂዝቦላ በአረብና በእስራኤል ግጭት ውስጥ በተለይም እንደ አውሮፓውያን አቆጣጠር በ2006 በሊባኖስ ጦርነት ውስጥ ትልቅ ተዋናይ ሆኖ ቆይቷል። በዚያ ግጭት ውስጥ የሂዝቦላ የእስራኤል ወታደራዊ ጥቃትን የመቋቋም አቅሙና የሮኬት ጥቃቶችን ወደ እስራኤል ግዛት ዘልቆ የመግባት አቅሙ ብዙ ተመልካቾችን ያስገረመ ሲሆን ቡድኑ በሊባኖስና ከዚያም በላይ ባሉ ሺያዎች ዘንድ ሰፊ ድጋፍ አግኝቷል። በአብዛኞቹ ጦርነቶች ወቅት ደህንነቱ በተጠበቀ ዋሻ ውስጥ ተደብቆ የቆየው ናስራላ በእስራኤል ወታደራዊ ኃይል ላይ የተቃዋሚ መሪ ሆኖ ብቅ ብሏል። ሂዝቦላ ከወታደራዊ ሚናው በተጨማሪ በሊባኖስ ውስጥ የፖለቲካ ፓርቲ ሆኖ ይሰራል። የተለያዩ የሊባኖስ ፓርቲዎችን ያካተተ የተወሰኑት ከኢራንና ከሶሪያ ጋር የተቆራኙ የፖለቲካ ጥምረት የሆነው የማርች 8 ህብረት አካል ነው። የሂዝቦላ ፖለቲካዊና ወታደራዊ ሚና በሊባኖስ ውስጥ ጥምረትን ፈጥሯል። ቡድኑ እንደ ህጋዊ የፖለቲካ ተመናይና እንደ ነጻ ወታደራዊ ኃይል ከሊባኖስ ጦር ተለይቶ ይሰራል። ይህ ጥምረት ለሂዝቦላ የስልጣንና የውዝግብ ምንጭ ሆኖ ቆይቷል። ምክንያቱም የጦር መሳሪያና ወታደራዊ ራስን በራስ ማስተዳደር በሊባኖስ ፖለቲካ ውስጥ የክርክር ነጥብ ነበር። የእስራኤል የሂዝቦላ አመራርን የማነጣጠር ስትራቴጂና ዓላማ እስራኤል ሂዝቦላን እንደ መንግስታዊ ያልሆነ እጅግ አስፈሪ ተቀናቃኙ አድርጋ ነው የምትመለከተው። የሂዝቦላ ወታደራዊ አቅም በተለይም የሮኬት ትጥቅና በሶሪያ ውስጥ በመዋጋት ያገኘው ልምድ ለእስራኤል ደህንነት ትልቅ ስልታዊ ስጋትን ፈጥሯል። እስራኤል ናስራላህን ብትገድል ዓላማው የሂዝቦላህን አመራር ለማዳከምና የትእዛዝ አወቃቀሩን ለማደናቀፍ ካለው ፍላጎት የተነሳ ሊሆን ይችላል። ናስራላ የሂዝቦላ ተቃውሞ ምልክትና በትግላቸው እቅድ ውስጥ ቁልፍ ሰው ሆኖ ይታያል። የሱ ሞት በንድፈ ሐሳብ በድርጅቱ ውስጥ የኃይል ክፍተት ወይም የአመራር ችግር ሊፈጠር ይችላል። ምንም እንኳን የሂዝቦላ ጥልቅ ተቃዋሚ መዋቅር ማለት ተተኪው በፍጥነት ሊወጣ ይችላል ማለት ነው። ለምሳሌ እንደ አውሮፓውያን አቆጣጠር በ2008 የኢማድ ሙግኒህ ሞት የሂዝቦላህን ወታደራዊ እንቅስቃሴ አላሽመደመደውም። ሐሰን ናስራላህ ቢገደሉ በሊባኖስና በሰፊው መካከለኛው ምስራቅ የኃይል ሚዛን ላይ ትልቅ አንድምታ ይኖረዋል። ሂዝቦላ በናስራላህ ላይ ብቻ ያልተመካ ጠንካራ ድርጅታዊ መዋቅር ገንብቷል። ነገር ግን የሱ ሞት አሁንም ለቡድኑ ትልቅ የስነ ልቦና ጉዳት ይሆናል።
እሱ ለሂዝቦላ ብቻ ሳይሆን ለብዙ በሊባኖስ የሺዓ ማህበረሰብ ውስጥ እንደ አንድ የሚያገናኝ ሰው ነው የሚታየው። የሱ ሞት በሂዝቦላ ውስጥ ወደ ውስጣዊ መከፋፈል ሊያመራ ይችላል የሚል አንድምታ አለ። ምንም እንኳን ቡድኑ ቀደም ባሉት ጊዜያት ከፍተኛ ጥንካሬ እንዳለው ቢያሳይም ሂዝቦላ ለናስርላህ ሞት የሚሰጠው ምላሽ ፈጣንና ከባድ ሊሆንም ይችላል። ቡድኑ በእስራኤላውያን ጥቃቶች ላይ የበቀል እርምጃ የወሰደ ረጅም ታሪክ ያለው ሲሆን ከፍተኛ የሆነ ግድያ በእስራኤልና በሂዝቦላ መካከል ያለውን አለመግባባት ወደ ግልጽ ግጭት ሊያመራ ይችላል። ከሂዝቦላ ወታደራዊ አቅም አንጻር እንዲህ ያለው ግጭት ለሁለቱም ወገኖች ከባድ ሊሆን ይችላል። በሮኬት ልውውጥ፣ የአየር ድብደባና የመሬት ወረራዎች ቀደም ሲል ከፖለቲካዊና ኢኮኖሚያዊ ቀውሶች ጋር የምታገለው ሊባኖስ በተለይ ለእንደዚህ አይነቱ መባባስ የተጋለጠች ትሆናለች። የናስረላ ሞት በሂዝቦላ ቁልፍ ደጋፊዎች ኢራንና ሱሪያ በኩል ይገለጻል ተብሎ ይጠበቃል። ለሂዝቦላ ከፍተኛ የገንዘብና ወታደራዊ ድጋፍ የምትሰጠው ኢራን የናስረላ ሞት በእስራኤልና በዩናይትድ ስቴትስ ላይ ተቃውሞን ለማስነሳት ልትጠቀምበትም ትችላለች። በሊባኖስ፣ ሶሪያና ኢራቅ ያለው የኢራን ተጽዕኖ ከሂዝቦላ ኃይል ጋር በእጅጉ የተቆራኘ ነው እና የናስረላህ ግድያ በመላው አካባቢ ያሉ የኢራን ፕሮክሲዎች የአጸፋ እርምጃ እንዲወስዱ ሊያበረታታም ይችላል። ሶሪያ በበሽር አልአሳድ ስር በሂዝቦላ ወታደራዊ ድጋፍ በተለይም በመካሄድ ላይ ባለው የእርስ በርስ ጦርነት ላይ ትመካለች። በሂዝቦላ አመራር ላይ የሚደርሰው ማንኛውም ጥቃት የሶሪያን አገዛዝ ይመለከታል። ይህም ቁልፍ ቦታዎችን ለመቆጣጠር በቡድኑ ላይ የተመሰረተ ነው። በምላሹ ሶሪያና ኢራን ናስረላ ቢሞትም ጠንካራ ኃይል ሆኖ መቆየቱን ለማረጋገጥ ሁለቱም ሶሪያና ኢራን የሂዝቦላህን ኃይል በሊባኖስ ለማጠናከር ሊፈልጉ ይችላሉ። ናስረላህ ከተገደለ አዲስ መሪ ከሂዝቦላ ይመጣል። ሊሆኑ የሚችሉ እጩዎች ናሂም ቃሲም የሂዝቦላህ ምክትል መሪና ሙስጠፋ ባድርዲን ይጠብቃል። ምንም እንኳን ባድርዲን በሶሪያ ውስጥ በ2016 መገደሉ ቢነገርም የናስረላህ ሞት ጉልህ ክስተት እንደሚሆን ምንም ጥርጥር የለውም። የሂዝቦላ ድርጅታዊ መዋቅር ውጤታማ በሆነ መንገድ መስራቱን እንደሚቀጥል ያረጋግጣል። ቡድኑ በሚገባ የተመሰረተ ተዋረድና ግልጽ የሆኑ ርዕዮተ ዓለም ተልዕኮ ያለው ሲሆን ይህም የመሪውን ማጣትን ለመቋቋም ያስችላል። ሆኖም የናስረላ ተከታይ ከዋሻው ለመውጣትና ስልጣኑን የማረጋገጥ ፈተና ይገጥመዋል። ለማጠቃለል ያህል የሐሰን ናስረላ ሞት መከሰቱ ለሂዝቦላህና ለአካባቢው ወሳኝ ጊዜ ይሆናል። ቡድኑ ከደረሰበት ኪሳራ ሊተርፍ ይችላል። ነገር ግን ሞቱ ውስጣዊ ፈተናዎችንና ውጫዊ ግጭቶችን ሊያስከትል ይችላል። እስራኤል፣ ኢራንና ሶሪያ በሚቀጥሉት የስልጣን ሽኩቻዎች በጥልቅ ይጎዳሉ እና ሊባኖስ ተጨማሪ አለመረጋጋት ይገጥማታል። ሂዝቦላህ በወታደራዊና በፖለቲካዊ ዘርፎች ያለው ቦታ ለማስቀጠል ይታገላል። አበቃው።